በመንገድ ትራፊክ አደጋ ምክንያት የሚደርሰውን የሞትና የአካል ጉዳት እንዲሁም የንብረት ውድመት ለመቀነስ የሚሰራው ሕግ የማስከበር ስራ በተሻለ መንገድ መከናወን እንዳለበት ተገለጸ። የተገለጸው የፌዴራል ትራንስፖርት ባለስልጣን የ2012 የመጀመሪያው ሩብ ዓመት እቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት ከተማ ልማት ኮንስትራክሽን እና ትራንስፖርት ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። ምስክር ስናፍቅ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ምስክር እንዴት ውለሃል? እስቲ አጠቃላይ መረጃህን ብታደርሰን። አመሰግናለሁ ብስራት። ቀደም ሲል አንተም በመግቢያ ላይ ለማንሳት እንደሞከርከው በህዝብ ተወካዮች ምክር ቤት የኮንስትራክሽን የከተማ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የፌዴራል የትራንስፖርት ባለስልጣንን የ2012 ዓ.ም የመጀመሪያ ሩብ ዓመት አፈጻጸሙን ገምግሟል። በዋናነት ቋሚ ኮሚቴው በእቅዱ ተካተው ያልተፈጸሙ ተግባራትን መሰረት ያደረገ ጥያቄዎችን ለባለስልጣን መስሪያ ቤቱን ወክሎ የስራ ኃላፊዎች አቅርቧል። በዚህም በዋናነት ወደ 8 የሚጠጉ ዋና ዋና ችግሮች ተለይተው በእነዚህ ላይ ሰፊ ውይይት ሲደረግበት ነው የቆየው። አሁንም ይህ 8 ጥያቄዎች ቀርበው የተደረገው ውይይት ከጥቂት ደቂቃዎች በፊት ነው የተጠናቀቀው። በዚህ ላይ ያሉትን መረጃዎች ለማድረስ ሞክራለሁ። እንግዲህ በዋናነት ከተነሱ ጥያቄዎች መካከል በቀዳሚነት በመናኸሪያ አካባቢዎች ላይ የሚታየው ወከባና ዘረፋ በየአመቱ እየጨመረ ነው። የትራንስፖርት ባለስልጣንም በየአመቱ በሚያቀርበው ሪፖርት እነዚህን የወከባና ዘረፋዎች ለመቀነስ ስራ እየሰራ ስለመሆኑ ያነሳል። ነገር ግን ይሄ ዘረፋና ወከባ እየተባባሰ መሄዱን አመላክቷል። የቋሚ ኮሚቴ አባላትም በድንገተኛ ጉብኝት ባደረጉበት መናኸሪያ ላይ ይህንን እንደታዘቡ ለባለስልጣን መስሪያ ቤቱ የስራ ኃላፊዎች አንስተው ነበረ። ከዚህ ጋር በተያያዘ በዋናነት የወከባና ዘረፋው እየተፈጸመ የሚገኘው በመናኸሪያዎች ውስጥ ሳይሆን በመናኸሪያዎች አካባቢ ነው። ለዚህም ይህንን ችግር ለመፍታት እንዲያስችል ከተለያዩ የጸጥታ አካላት ጋር በመሆን ባለስልጣን መስሪያ ቤቱ እየሰራ ስለመሆኑን ያነሳው። ከዚህ በተጨማሪ ግን የአገልግሎት አሰጣጡ ላይ የሚታየውን ወከባና የተለያዩ ችግሮችን ለመፍታት ግን በተቻለ አቅም በቴክኖሎጂ ለመደገፍ እየተሰራ ስለመሆኑና ከዚህም ባለፈ በተለይ በትኬት ስርዓቱ ላይ ቴክኖሎጂን በመጠቀም ችግሮችን ለመፍታት እየሰራ ስለመሆኑ ነው ያነሳው። ነገር ግን እዚህም ላይ ክፍተቶች እንዳሉ ግን የባለስልጣን መስሪያ ቤቱ አንስቷል። ሌላው በቋሚ ኮሚቴው አባላት በሰፊው የተነሳና በዛሬው የዚህ የእቅድ አፈጻጸም ግምገማ ላይ ሰፊ ስፍራውን የያዘው የነበረው ከመንገድ የትራፊክ አደጋ ጋር በተያያዘ እየታየ ያለው የሞት የንብረት ውድመትና የአካል ጉዳት በጣም እየጨመረው መጥቷል። በዚህ በእቅድ አፈጻጸሙ ላይ ግን ከአመት አመት ይህ የሞትና የንብረት ውድመት እየቀነሰ ስለመምጣቱ በባለስልጣን መስሪያ ቤቱ በኩል በእቅድ አፈጻጸሙ ላይ ተቀምጧል። ይሄ መጣረስ ይታይበታል። ይሄ ከምን የመነጨ ነው የሚል ጥያቄ ቋሚ ኮሚቴው አባላት አንስተዋል። እዚህ ላይ ምላሽ የሰጡት የባለስልጣን መስሪያ ቤቱ የስራ ኃላፊዎች ያነሱት ምንድን ነው? ከአመት አመት በተለይም ደግሞ ሁለት አይነት ስታንዳርዶች ወይም ደግሞ መመዘኛ መስፈርቶች አሉ። አንደኛው በ10,000 ተሽከርካሪዎች የሚደርስ የሞት መጠን ሲሆን፣ ሁለተኛው በ100,000 ተሽከርካሪዎች የሚደርስ የሞት መጠን ነው። ኢትዮጵያን እየተከተለች ያለችው በ10,000 ተሽከርካሪዎች የሚደርሰውን የሞት መጠን ለመቀነስ እየሰራች ነው። እዚህ ላይ ውጤቶች እየተመዘገቡ ነው። ነገር ግን ይሄ ደረት የሚያስነፋ የሚያኩራራ ጉዳይ ወይም ደግሞ ውጤት የተገኘበት አይደለም። እዚህ ላይ በስፋት እንሰራለን። ነገር ግን ያሉት ቁጥሮች፣ መረጃዎች የሚያሳዩት እየቀነሰ ስለመሆኑ ነው የሚል ሀሳባቸውን አንስተዋል። ከዚህ ጋር አያይዘው እንግዲህ በ10,000 ተሽከርካሪዎች የሚደርሰው የሞት መጠን በ2011 ዓ.ም 42 ነው። በ2012 ዓ.ም ይህንን ቁጥር ወደ 27 ለማውረድ እየተሰራ ነው ያለው። ነገር ግን እየደረሰ ያለው የትራፊክ አደጋ እየደረሰ ያለው የሞት ቁጥር በጣም ከፍተኛ ሁኔታ እየጨመረ ሄዷል። ይህንን ለማሳካት አንጻር በጣም ብዙ ስራዎች መሰራት እንደሚቀረው ነው የቋሚ ኮሚቴ አባላት ያነሱት። የፌዴራል የትራንስፖርት ባለስልጣን መስሪያ ቤት ተወካዮችም እዚህ ላይ መተማመን ላይ መድረስ ይቻላል፣ ነገር ግን ይህንን ለማድረግ እየሰራ ነው የሚል ሀሳባቸውን አንስተዋል። በሌላ በኩል ደግሞ በሁለተኛው የእድገትና ትራንስፎርሜሽን እቅድ መሰረት የሞት መጠኑን በከፍተኛ ሁኔታ ለመቀነስ የተቀመጠው ጊዜና አሁን ያለንበት ደረጃ የሚገናኝ አይደለም። ስለዚህ እዚህ ላይ በትኩረት መስራት ይገባል የሚል ሀሳባቸውንም የቋሚ ኮሚቴው አባላት አንስተዋል። ከዚህ በተጨማሪ እንግዲህ ከአዲስ አበባ ወደ ጅቡቲ የሚደረገው የጭነት ተሽከርካሪ ምልልስና የጭነት መጠንም በእቅድ ከተቀመጠው አንጻር በጣም በዝቅተኛ አፈጻጸም ላይ እንደሚገኝ ተገምግሟል። ከዚህም አንጻር በእቅዱ የተቀመጠው በሩብ ዓመቱ በተለይ 30,000 ኪሎ ሜትሮችን ለመሸፈን ታቅዶ ነበረ። የተሸፈነው ግን ምልልስ የተካሄደባቸው 18,000 ኪሎ ሜትር ብቻ ነው። ከጭነት ጋር በተያያዘም የጭነት መጠኑ በሩብ ዓመቱ 4.9 ሚሊዮን ቶን ጭነት ለመጫን ታቅዶ ነበረ። ነገር ግን ማጓጓዝ የተቻለው 1.4 ሚሊዮን ነው። ይሄም የእቅዱን በጣም ዝቅተኛ መጠን ላይ እንደሚገኝ የሚያሳይ ነው። ቀደም ሲል የገለጽኩት የዚህ የኪሎ ሜትር ሽፋኑ ወደ 60% ላይ ብቻ ነው የሚገኘው። ይሄ ከምን የመነጨ ነው? ለምንድን ነው እዚህ ደረጃ ላይ መገኘት የቻለው? ምልልሱም ጭነቱም በከፍተኛ ሁኔታ ቀንሷል። ይሄ የሆነበት ምክንያት ምንድን ነው የሚል ሀሳብ በቋሚ ኮሚቴው አባላት ተነስቶ ነበረ። ለዚህም ምላሽ የሰጡት የባለስልጣን መስሪያ ቤቱ አመራሮች ምንድን ነው ያሉት? በዋናነት
በተለይ ደግሞ የትራንስፖርት ባለስልጣን ይሄንን እቅድ ሲያወጣ መሰረት ያደረገው ወደ ሀገር ውስጥ የሚገባውን የአፈር ማዳበሪያ ታሳቢ በማድረግ ነው። በተለይ በመጀመሪያው የሩብ አመት ወደ ህዳር አካባቢ በሚጠጋበት ጊዜ የአፈር ማዳበሪያው ቀደም ሲል ግዢ ይፈጸምበታል ተብሎ እቅድ የተያዘ ከመሆኑ ጋር ተያይዞ ይሄንን በማመላለስ ሽፋኑን ከፍ ለማድረግ ወይም ደግሞ በእቅዱ በተቀመጠው መሰረት ለማድረስ እየሰራን ነበር። ነገር ግን በተለያዩ አካላት በቅንጅት አሰራር መጓደል ምክንያት ይሄንን ማሳካት አልቻለም። ለዚህም ይሄ መቀነስ ችሏል የሚል ሀሳባቸውን አንስተዋል። በሌላ በኩል እንግዲህ በዚሁ ጋር ተያይዞ የዚህ የባለስልጣን መስሪያ ቤት እዚህ ዘርፍ ላይ የታየው አፈጻጸም መቀነሱ ምክንያት መነሻ የተደረገው ምንድን ነው? በኢትዮ ጅቡቲ መንገድ ላይ አንዳንድ እየተገነቡ ያሉት ህገወጥ የስፒድ ብሬከሮች የፍጥነት ምልልሱን መቀነሳቸው ወይም ደግሞ የፍጥነት ወሰን ገደብ የተቀመጡት ስፒድ ብሬከሮች ይህንን ምልልስ ላይ እክል እየፈጠሩ ስለመሆናቸው ተነስቷል። በሌላ በኩል የመንገድ ብልሽት፣ የክረምቱ መራዘምም ለዚህ እቅድ አለመሳካት በምክንያትነት ተጠቅሷል። ከዚህ ውጭ እንግዲህ በአዲስ አበባ ያለው የትራንስፖርት እንግልት በከፍተኛ ሁኔታ እየጨመረ ነው ያለው። የትራንስፖርት ባለስልጣን ይህንን ለመፍታት ምን እየሰራ ነው የሚል ሀሳብም ተነስቶ ነበረ። ከተነሱ ዋና ዋና ጥያቄዎች መካከል ይህም ይገኝበታል። በአዲስ አበባ ያለውን የትራንስፖርት ችግር ለመፍታት በተለይም ደግሞ በእቅድ ደረጃ የተቀመጠው የትራንስፖርት ምልልሱን ወደ 13 ደቂቃ ማውረድ ታቅዶ እዚህ ላይ በትኩረት እየተሰራ ይገኛል። ነገር ግን በተለይ ከፍተኛ እንቅስቃሴ በሚበዛባቸው ሰዓታት በስራ መግቢያና መውጫ ሰዓት ይሄ ምልልስ እስከ 40ና እስከ 50 ደቂቃ የሚሄድበት አጋጣሚ አለ። ህዝቡ በጣም በከፍተኛ ሁኔታ በትራንስፖርት ችግር እየተጉላላ ነው። ይህንን ለመፍታት ምንድን ነው እየተሰራ ያለው የሚል ጥያቄም ተነስቶ ነበረ። የተሰጠው ምላሽ ደግሞ እንግዲህ በአሁኑ ሰዓት በአገልግሎት ላይ ያሉ የብዙሀን ትራንስፖርት መስጫ አውቶቡሶች ቁጥር ወደ 1000 ይጠጋል። ከነዚህም መካከል ብዙዎቹ በብልሽት ምክንያት ምልልሳቸው የቀን ውሏቸውን የሚያሳልፉት በጋራዥ ውስጥ ነው። ይሄ ችግር አለ። ይህንን ለመፍታት ግን በተለይ ደግሞ ከአዲስ አበባ ከተማ አስተዳደር ጋር በቅርቡ የአዲስ አበባ ከተማ አስተዳደር ወደ 3000 የሚጠጉ ባሶችን ለማስገባት እየሰራ መሆኑ ይታወቃል። ከዚህ ጋር ተያይዞ የፈጣን ባስ አገልግሎትንም በማስጀመር የትራንስፖርት ችግሩን ለመፍታት እየሰራ ነው። ከዚህም ባለፈ የቴክኖሎጂ አጠቃቀምን በማሳደግ የትራንስፖርት ችግሩን ለመፍታት ጥረት እየተደረገ ስለመሆኑ ነው ያንሰው። እንግዲህ በባለስልጣን መስሪያ ቤቱ ከተነሱ የተለያዩ ጥያቄዎች መካከል ቀደም ሲል ለመግለጽ እንደሞከርኩትም የፍጥነት ወሰን መገደቢያዎች አንዳንድ ቦታዎች ላይ ያለአግባብ ይገነባሉ፣ አንዳንድ ቦታዎች ላይ ደግሞ ከፍተኛ አደጋ የሚበዛባቸው አካባቢዎች ተለይተው ሳለ የነዚህ የፍጥነት ወሰን መገደቢያዎች አይገነቡም የሚል ሀሳብም ተነስቷል። በዚህም ላይ ማብራሪያ ተሰጥቷል። በሌላ በኩል በተሽከርካሪዎች የሚወጣውን ጭስና ፈሳሽ መጠን መቀነስ ለምን አልተቻለም? የአካባቢ ብክለት ላይ በከፍተኛ አስተዋጽኦ እያበረከተ የሚገኘው ይህ የተሽከርካሪዎች ጭስና የፈሳሽ መጠን አለ። ይሄ ለምን መቀነስ አልተቻለም የሚል ሀሳብም ተነስቶ ነበር። ከዚህ ጋር በተያያዘ ደግሞ በአመታዊ የተሽከርካሪዎች የቴክኒክ ምርመራ ወቅት ከዚህ ቀደም ይሄ ከግምት ውስጥ ገብቶ የሚሰራበት አልነበረም። ነገር ግን ከዚህ በኋላ ይህንን ከግምት ውስጥ ያስገባ የምርመራ ስራ ለማካሄድ የመመሪያዎች እየተዘጋጁ ነው ያሉት። ስለዚህ ይህንን ከግምት ውስጥ ያስገባ ስራ ለመስራት ጥረት እየተደረገ ነው የሚል ሀሳብም ነው የተነሳው። በተሽከርካሪዎች የአመታዊ የቴክኒክ ምርመራ ወቅት የስነ ምግባር መጓደል አለ። ተሽከርካሪዎች በተገቢ ሁኔታ አቅም ሳይኖራቸው ብቃቱ ሳይኖራቸው ወደ አገልግሎት ይገባሉ። ይህም ለትራፊክ አደጋው መባባስ አንድ ምክንያት ሆኗል የሚል ሀሳብም ተነስቷል። እዚህ ጋር ያለውን የትራንስፖርት ባለስልጣን ያነሳው ምንድን ነው? የስነ ምግባር ችግሮች አሉ። ይህንን ለመፍታት ከፍተኛ የቁጥጥርና ክትትል ስራዎችን እንሰራለን የሚል ሀሳብ ተነስቷል። እንግዲህ በአጠቃላይ የትራንስፖርት ባለስልጣን የ2012 የመጀመሪያ ሩብ ዓመት አፈጻጸሙን አስመልክቶ ለቋሚ ኮሚቴው ያቀረበው ምላሽና ማብራሪያ ይህንን ይመስላል። ብስራት ምስክር ላደረስከ